ሃሌሉያ። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ከፍ ያለ ምስጋና፣ አምልኮና ውዳሴ ላንተ እናቀርባለን። አባት ሆይ ስለበዛልን ምሕረትህና ጥበቃህ፣ ስለ ፍጹም ፍቅርህ ስምህ የተባረከ ይሁን። እግዚአብሔር ሆይ አንተ ሁሉን ታውቃለህ፣ አንተ ሁሉን ትችላለህ፣ አንተ ሁሉን ትመረምራለህ። በአንተ ፊት የተሰወረ አንዳች ነገር የለም። ስልጣን ሁሉ በእጅ ተይዟል። ስለዚህ ልትመለክ ልትመሰገን የሚገባህ አምላክ አንተ ነህ። ጻድቅ አባት ሆይ ደግሞ በዚህ ሰዓት በቃለ ስልጣንና ጉልበት የምድራችንን ችግር እንድንፈታ፣ ጥያቄዎች እንዲመለሱ፣ ሰዎች በፍቅርና በአንድነት በሰላም እንዲኖሩ፣ በንግግር እንዲተማመኑ፣ በውይይት እንዲተማመኑ፣ ሰላምህና ፍቅርህ በምድሪቱ ላይ እንዲፈስ ዛሬ በምናገረው በዚህ መለኮታዊ ስልጣን ባለው ቃልህ ውስጥ ስራ እንድትሰራ በኢየሱስ ክርስቶስ ስም እጸልያለሁ። ጻድቅ አባት ሆይ በምድራችን ላይ በክፋት የተነሳ አፉን የከፈተ ዘንዶ በኢየሱስ ክርስቶስ ሕያው ስም የተወጋ ይሁን። የትኛውም አይነት ስውር የዲያብሎስ አሰራር ምድሪቱን አኬልዳማ ለማድረግ የወጣ ክፉ በኢየሱስ ክርስቶስ ሕያው ስም የተከለከለ ይሁን። በዘር በሃይማኖት ሊከፋፍልና ሊያጫርስ የወጣ መንፈስ በኢየሱስ ክርስቶስ ስም የተመታ ይሁን። ቃልህ ምድሪቱን እንዲገዛ፣ ልጅህ ኢየሱስ ክርስቶስ ምድሪቱን እንዲገዛ፣ በስሙ ፍጥረት ሁሉ የተገዛ እንዲሆን ለዛች ምድር መፍትሄ ካንተ ዘንድ ነውና በኢየሱስ ክርስቶስ ሕያው ስም ሰላምና ጸጥታ፣ እረፍት እንዲለቀቅላት እንጸልያለን። ከሕፃን እስከ አዛውንት ድረስ የሰው ልጆች መንፈስ በቃልህ እንዲገዛ፣ በማስተዋል እንዲሞላ፣ በሰላም እንዲሞላ፣ በእርቅና በፍቅር እንዲሞላ እጸልያለሁኝ። እርስ በርሷ የምትለያይ መንግስት ሁላ ትጠፋለች ብሎ ጌታ ኢየሱስ እንደተናገረ ምድራችንን ከጥፋት ህዝባችንን ከእልቂት እንድትጠብቅ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሁሉን ላንተ አሳልፈን እንሰጣለን። አባት ሆይ ስምህ የተባረከ ይሁን። ጸሎታችንን ስለሰማህን እናመሰግንሃለን። ጻድቅና ቅዱስ በሆነው ልጅህ በጌታ በኢየሱስ ክርስቶስ ስም ለዓለምና ለዘላለም አሜን። እግዚአብሔር ይመስገን። ተባረኩ ቅዱሳን። ይህ የእሮብ ማለዳ ዝግጅታችን ነው። ዛሬ እንደ አምላካችን እንደ እግዚአብሔር ፈቃድ የምንማርበትን የትምህርታችንን ርዕስ በስክሪኑ ላይ እንደምትመለከቱት በማቴዎስ ወንጌል ምዕራፍ 12 ቁጥር 25 ላይ እርስ በእርሷ የምትለያይ መንግስት ሁላ ትጠፋለች በሚል ቃል ነው የምንነጋገረው። ወቅታዊ የሆነውን የዓለማችንንም የአገራችንን የኢትዮጵያንም ጉዳይ በእግዚአብሔር ቃል ሚዛንነትና መፍትሄነት ስልጣን ባለው በእግዚአብሔር መለኮታዊ ቃል ለምድሪቱ በረከትና ሰላም እንዲመጣ የእግዚአብሔርን ሐሳብ እንካፈላለን። ምስጋና ክብር ለእግዚአብሔር ይሁን። የእግዚአብሔር ቃል መፍትሄን፣ የእግዚአብሔር ቃል ሰላም፣ የእግዚአብሔር ቃል እንደ ወንፊት ችግሮችን አበጥሮ የሚያይ ለእያንዳንዱ ዘመን፣ ለእያንዳንዱ ሀገር፣ ለእያንዳንዱ ብሔርና ዘር መፍትሄ ያለው መልእክት ያለው ቃል ነው። ዘመኑን የሚዋጅ ቃል ነው የእግዚአብሔር ቃል። የእግዚአብሔር ቃል በባህሪው ነገስታትንም ይሁን መሪዎችን ወይም ደግሞ የሚመሩ ህዝቦችን በትክክለኛው የእግዚአብሔር መለኮታዊ ፈቃድ ላይ የተመሰረተ እንዲሆን፣ ኑሯችን ሰላም እንዲሆን ስለ ሰማያዊው ጉዳይ ብቻ አይደለም፣ ስለ ምድራዊ ነገርም ጭምር ቃሉ በስልጣን የሚሰራ ቃል ነው። የእግዚአብሔር ቃል በሁለት በኩል የተሳለ ሰይፍ ነው።
መቁረጥ የሚችል ነው። ችግር ገርዞ የሚጥል ነው። ጠብ ክርክርን ገልጦ ገርዞ የሚጥል ነው። አለመስማማትንና ልዩነትን ገርዞ የሚጥል ነው። ይቆርጣል እግዚአብሔር ቃል እና እግዚአብሔር የሰላም አምላክ ነው ወገኖቼ። ሰላማችን እግዚአብሔር ነው እና በተለያየ ቦታ ሆናችሁ ይሄንን መልእክት የምትሰሙ፣ ስለ ኢትዮጵያ የምትጸልዩ፣ ስላደግንባት ምድር የምታነቡ ሰዎች ይሄን መልእክት ሼር አድርጉ። ለምድራችን ሰላም ስንል እግዚአብሔር በቃሉ በኩል የተናገረውን ሕያው ምስክርነት ነገስታት፣ አገራት በምን አይነት ጥበብና መንፈስ መኖር እንዳለባቸው የእግዚአብሔር ቃል የሚናገረውን ነው ዛሬ የምናገረው። አንዳንድ ጊዜ እንደዚህ አይነት ነገሮችን ስንናገር ፖለቲካ የሚመስላቸው ሰዎች አሉ። የዘርም ችግር የሚመስላቸው ሰዎች አሉ። አንድ ነገር ግልጽ ለማድረግ የኔ ዘር የማይጠፋ ዘር ተብሎ ነው የሚጠራው በመጽሐፍ ቅዱስ። ክብር ምስጋና ለእግዚአብሔር ይሁን። ሃሌሉያ። እስቲ ላንብብላችሁ። የአንተ ዘር ምንድን ነው የሚል ጥያቄ የሚያነሳ ሰው ካለ የኔን ዘር እናገራለሁኝ። ኢትዮጵያዊ መሆኔን መቼም አልክድም። ነገር ግን እንዴት ባለ የህሊና እውነት እንደምኖር እንድታውቁት ነው። ለመግቢያ ያህል የሐዋርያው የጴጥሮስ መልእክት አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል፣ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብርም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። በወንጌል የተሰበከላችሁ ቃል ይህ ነው። ወንጌል ይለውጣል። ወንጌል ሰላም ነው። ወንጌል ደስታ ነው። ወንጌል እረፍት ነው። ስለዚህ ዳግመኛ የተወለደ ሰው ዘሩ ሰማያዊ ነው። የማይጠፋ ዘር ነው የሚባለው። የማይጠፋ ዘር ከክርስቶስ ኢየሱስ ቃል፣ ሕያው ከሆነው ቃል፣ ከመለኮታዊው ቃል የተወለደ ማንነት። ቃሉ ለዘላለም ይኖራል፣ ይህም ዘር ለዘላለም ይኖራል። ስለዚህ ክርስቶስ ወደዚህ ምድር ሲመጣ ከዘር ከነገድ ከቋንቋ ሰዎችን ዋጅቶ የእግዚአብሔር አንድ መንግስት፣ አንድ መንጋ፣ አንድ ህዝብ ለማድረግ ነው። የክርስቶስ ዓላማ ይሄ ነው። ለምድራችን እረፍት የሚሆነው እውነት ይሄ እውነት ነው። በጠረጴዛ ዙሪያ በሚደረጉ ውይይቶች ብቻ ሰላም አይመጣም። እሱም ያስፈልጋል፣ አምንበታለሁ። እኔ ሰዎች ተነጋግረው በህብረት በአንድነት ቁጭ ብለው በመግባባት ላይ የተመሰረተ በውይይት ላይ እውነት ላይ የተመረኮዘ ውይይት ተደርጎ የሚመጡ የሚደረስባቸው መፍትሄዎች ጥሩ ናቸው ብዬ አስባለሁ። ግን ዋና ጉዳይ ምንድን ነው ካልን ለምድራችን መፍትሄ የሚሆነው ኢየሱስ ነው። አራት ነጥብ። ኢየሱስ ክርስቶስ ነው መፍትሄው። ሰው እንደ እግዚአብሔር ቃል ዳግመኛ ቢወለድ ቦርን አጌን ያደረገ ማንነት ቢኖረው ከእንደዚህ አይነት የዘረኝነት ጥያቄ ነፃ ቢወጣ በሰሜንም በደቡብም በምስራቅም በምዕራብም ያለው የኢትዮጵያ ሕዝብ በሙሉ ከዘር ጥያቄ ነፃ ወጥቶ ሰላማዊ በሆነ የእግዚአብሔር ቃል አገዛዝ መሰረት መኖር ቢፈልግ ምድሪቱ ሰላም ትሆናለች።
እና ዳግመኛ የተወለድነው ከሚጠፋ ዘር ይሄ መመጻደቅም አይደለም። ይሄ እውነት ነው የምናገረው፣ ውስጣችን ያለ እውነት ነው። ይሄ የእግዚአብሔር ቃል የሚናገረው እውነት ነው፣ የሚናገረው እውነት ነው። እና ወደ ተነሳንበት ሐሳብ ስመጣ በዚህ እውነት ላይ ተመስርቼ እንደምናገር ከተናገርኩኝ ዘንዳ የተጠራ ነው የእግዚአብሔርን መንግስት ለመውረስ የኛ ዴስቲኔሽን የኛ መጨረሻ ምንድነው ለሚለው ጥያቄ የኛ መጨረሻ የእግዚአብሔር መንግስት ዳግመኛ የተወለዱ ሰዎች የሚወርሷት የእግዚአብሔር መንግስት ናት በሚለው አንደርስታንዲንግ በሚለው እውቀትና እውነት መሰረት እሱ ላይ ተመስርቼ ነው ይሄንን መልእክት ማስተላልፈው። የኔ መሰረት እዚህ አሁን ባነበብኩላችሁ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ተመስርቼ ነው የምናገረው ማለት ነው። ታሳቢ ይደረግ፣ ይሄ ታሳቢ ይደረግ። ምስጋና ለእግዚአብሔር ይሁን። ይሄንን ነው ዮሐንስ ራእይ ላይ ስታነቡ ኢየሱስ ክርስቶስ የሰራውን ስራ በደሙ ያደረገውን እንደዚህ ሲሉ ነው በሰማይ ያሉ መላእክት በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየው ይላል ዮሐንስ ራእይ ምዕራፍ 5 የዮሐንስ ራእይ ምዕራፍ 5 ከቁጥር 6 ጀምሮ በዙፋኑና በአራቱ እንስሶች መካከል በሽማግሌዎች መካከል እንደታረደ በግ ቆሞ አየው። ሰባትም ቀንዶችና ሰባት አይኖች ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው። መጥቶም በዙፋን ላይ ከተቀመጠ ከዚያ ከቀኝ እጁ መጽሐፉን ወሰደው። መጽሐፉንም በወሰደ ጊዜ አራቱ እንስሶችና 24 ሽማግሌዎች በበጉ ፊት ወደቁ። እያንዳንዳቸውም በገናንና የቅዱሳን ጸሎት የሆነ ዕጣን የሞላበት የወርቅ ዕቃ ያዙ። መጽሐፉን ትወስድ ዘንድ ማህተሞቹንም ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ይሄ ህዝብ ክርስቶስ ደም ያፈሰሰለት ህዝብ ነው። በደም የተዋጀ የተገዛ ህዝብ ነው። አሜን ቢል ቢቀበል ይሄንን እውነት በዚህ በክርስቶስ ኢየሱስ ንጹህ ደም ነው ምድሪቱ የታጠበችው። እና ምን ይላል? ታርደሃልና በደምህም አንደኛ ለእግዚአብሔር ከነገድ ሁሉ ለእግዚአብሔር ነው ከነገድ ሁሉ ነገድ የተባለ በሙሉ በምድር ላይ የምናውቃቸው ትራይብስ የተለያየ ቋንቋ የተለያየ ባህል ያላቸው የምድሪቱ ማህበረሰቦች ከጥንት እስከ ዛሬ ድረስ ያሉ ነገድ ተብሎ የሚጠራ ለምሳሌ 12ቱ ነገደ እስራኤል ይባላል። የንፍታሌም፣ የጋድ፣ የብንያም፣ የዮሴፍ፣ የሮቤል ነገድ እየተባለ የሚጠራ 12 ነገድ አለ። የሚገርማችሁ እስማኤልም ከአብርሃም የተወለደው እስማኤልም 12 ነገድ አለ። ይሄ አረቡ ዓለም ላይ ያለው ደግሞ 12ቱ ነገድ የእስማኤል ነገድ ተብሎ ይጠራል። ኢትዮጵያ ውስጥ ያለው ደግሞ ነገድ ብዙ ነው። አጠቃላይ በተለይም የኤርትራ ምድር ከመከፈሉ በፊት አጠቃላይ ወደ 82 የተለያዩ ቋንቋዎች እንዳሉ የተለያዩ ባህሎች እንዳሉ እናውቃለን። ሰፊ ማህበረሰብ ያለበት ምድር ነው ኢትዮጵያ። ነገድ ክርስቶስ ምንድን ነው ያደረገው? ከነገድ ለማ ለእግዚአብሔር ማንነቱ የዛ የተዋጀ ማንነት ያለው ከነገድ የተመረጠው በደም የተጠራው ህዝብ ለማን ነው? ለእግዚአብሔር ነው የተጠራው። ለእግዚአብሔር ከነገድ ሁሉ አንድም ነገድ ሳይቀር ማለት ነው። ከነገድ ሁሉ ማለት ምንም ነገድ ሳይቀር አናሳ ትልቅ ምናምን የሚባል ነገር የለም። ከነገድ ሁሉ ነው የሚለው። ሁሉ ከነገድ ሁሉ ከቋንቋ ሁሉ። አሁን ወደ ህንድ ስትሄዱ፣ ወደ ቻይና ስትሄዱ፣ እዚህም በሳውዝ አሜሪካም ስትሄዱ
በጣም ብዙ ቋንቋዎች አሉ። በጣም ብዙ ከቋንቋና ከነገድ ክርስቶስ ህዝቦችን ዋጅቶ ለእግዚአብሔር መንግስት ለማድረግ ነው ደም የከፈለ ዋጋ የከፈለ ከቋንቋ ሁሉ አለ። ነገድ፣ ቋንቋ፣ ሶስተኛ ደግሞ ከወገን ሁሉ እንደ ሀገር ስናስብ ኢትዮጵያ አንዲት ሀገር ነው። እንደ ሀገር ስናስብ ኬንያ አንድ ሀገር ነው። እንደ ሀገር ስናስብ ወገን ተብሎ የሚጠራው በቃ እያንዳንዱን ሀገር በመድር ላይ ምናልባት አሁን ባለንበት ሁኔታ 260 በላይ ሀገራት እንዳሉ አቃለሁ። ከ260 በላይ ወገን ተብሎ የሚጠራራ በአንድ አገር ጥላ ውስጥ ያለ በድንበር የተከለለ ምድር ውስጥ የሚኖር ወገን ከወገን አራተኛ ከህዝብ ሁሉ ደግሞ ሁሉ አለ። ከወገን ሁሉ፣ ከቋንቋ ሁሉ፣ ከነገድ ሁሉ፣ ከህዝብ ሁሉ አፍሪካ ላይ እንደ አፍሪካ ስናይ የአፍሪካ ህዝብ ነው የሚባለው። የአፍሪካ ህዝብ፣ የአረቡ ህዝብ፣ የአውሮፓ ህዝብ፣ የሩቅ ምስራቅ ህዝብ፣ የአውስትሬሊያ ህዝብ፣ የዓለም ህዝብ እንደ አህጉር ስናስብ ደግሞ ማለት ነው። እንደ አህጉር ለመሆኑ ይሄ ሁሉ ነገድና ይሄ ሁሉ ዘር፣ ይሄ ሁሉ ትራይብ፣ ይሄ ሁሉ ቋንቋ ከየት ነው ምንጩ ስንል አንድ ነው ምንጩ። አንድ ምንጭ ነው ያለው። አዳም እግዚአብሔር የፈጠረው የመጀመሪያው ሰው አዳም ነው ምንጩ። በቃ ሌላ ምንም ምንጭ የለም። ምንም ምንጭ የለም። ሁሉም አንድ ነው ምንጭ። በቃ ከእሳት ውስጥ ወጣው፣ ከባህር ውስጥ ወጣው፣ ከምን ውስጥ ወጣው፣ ከዚህ ተገኘው የሚለው በሙሉ ምንጩ አንድ ነው፣ አዳም ነው። አዳማውያን ተብሎ ነው የሚጠራው። አዳም፣ የአዳም ዘር። ስለዚህ ህዝብ ሲል በቃ ይሄ ዓለሙ ላይ ያለውን በሙሉ ነው የሚያመለክተው። ክርስቶስ ምንድነው ያደረገው? የእግዚአብሔር መንግስት መገለጫዋ ምንድነው ስንል ከሁሉም ነገድ፣ ከሁሉም ቋንቋ፣ ከሁሉም ወገን፣ ከሁሉም ህዝብ ተመርጦ ለእግዚአብሔር እንዲሆን ተጠራ ህዝቡ። ያለ ልዩነት፣ ያለ ዘር፣ ያለ ቋንቋ፣ ያለ ቀለም ልዩነት፣ ያለ ጾታ ልዩነት ምድሪቱ በእግዚአብሔር መንፈስ እንድትመራ ነው ክርስቶስ የመጣው። በቃ ይኸው ነው እውነቱ፣ ይሄ ነው ወገኖች። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። እደግመዋለሁ አንድ ጊዜ፣ ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ምንጩ አንድ ነው። ሰው በሰብአዊነቱ ሊከበር ይገባዋል። ሰው በሰብአዊነቱ ተከባብሮ፣ ተስማምቶ፣ ተዋዶ፣ ተፋቅሮ መኖር አለበት። ለምን? እርስ በርሷ የምትለያይ መንግስት ምን ትላለች? ትጠፋለች፣ ትጠፋለች። አንድ ስዕል ላሳያችሁ። ምናልባትም ስለ ሶሪያ፣ ምናልባትም ስለ ሊቢያ ስናስብ በህሊናችን የሚመጡ ነገሮች አሉ። ስለ ኢራቅ ስናስብ የሚመጡ ነገሮች አሉ። እነዚህን ስዕሎች ተመልከቷቸው። ኢትዮጵያን እንደ አገር፣ ህዝቡንም እንደ አንድ ህዝብ ለሚመለከቱ ሰዎች ይሄ መልእክት ወሳኝ ነው ብዬ አምናለሁ። አንድነትን ለሚናፍቁ፣ የህዝብ ጥፋት ለማይፈልጉ ሰዎች ህብረትን፣ አንድነትን ተስማምቶ መግባባት በሚቻልበት ሁኔታ ላይ ተነጋግሮ በመፍታት ለሚያምኑ ሰዎች ይሄ በጣም ትክክለኛ የሆነ መልእክት ነው። ከእግዚአብሔር ቃል የሆነ መልእክት ነው። ወገኖቼ መንፈሳችሁን ንጹህ አድርጋችሁ እንድትሰሙ እፈልጋለሁ። በየስፍራው ሰዎች እንዲባሉ፣ ሰዎች እንዲገዳደሉ የሚያደርግ
ንግግር የሚናገሩ ሰዎች ብዙ ናቸው። ስለ እውነትና ስለ ፍቅር የሚናገሩ ሰዎች በዚህ ሰዓት እንደ እብድ እንደሚታዩ አውቃለሁ። እንደ እብድ ምን ይመጻደቃል የሚሉ ሰዎች እንዳሉ አውቃለሁ። ቢመረውም ቢጣፍጠውም እውነቱ ግን ይሄው ነው። ለምድሪቱ ሰላም ሲባል ምድሪቱን መግዛት ያለበት መምራት ያለበት የእግዚአብሔር ቃል እንደሆነ መናገር ወዳለሁ። የእግዚአብሔር ቃል በቃ ክርስቶስ የሌለው ህዝብ እንደዚህ ሲባላ ነው የሚኖር። ክርስቶስ የሌለው ህዝብ ተመልከቱ። ይሄ ሰሞን በዚህ ሳምንት ውስጥ ሶሪያ ውስጥ የፈነዳ ፈንጂ ነው። በዚህ ሳምንት ውስጥ ይህንን ተመልከቱ። ይሄ አሁን ይሄ አገር ከአመታት በፊት በጣም የተዋበ በጣም ደስ የሚያሰኝ ህፃናት የሚያድጉበት አረጋውያን የሚጦሩበት ሰው ሰርቶ ወጥቶ ገብቶ የሚኖርበት አገር ነበረ። ይሄ አሁን እንደዚህ ፈራርሶ የምታዩት ይሄ ሶሪያ ራይት ናው እንደዚህ ነው የሚመስለው። በትልቁ ላርግላችሁ መሰለኝ። ተመልከቱ። ይሄ እንደዚህ የሆነው ሀገር ምንድን ለምንድን ነው እንደዚህ የሆነው? በልዩነት ነው። ልዩነት ሰው ልዩነቱን አክሰፕት አድርጎ መኖር ይችላል። ስለዚህ ዛሬ እግዚአብሔር የሚናገረው ምንድን ነው? በዚህ በዛሬው ፕሮግራም እግዚአብሔር ሊናገር የወደደው ለኢትዮጵያውያን ያለ ዘር ልዩነት ለድፍን ኢትዮጵያውያን መናገር የምፈልገው ምንድን ነው? እንደ እግዚአብሔር ቃል እርስ በእርሷ የምትለያይ መንግስት እንደዚህ ትጠፋለች። የቀበሮ መፈንጫ የአይጥ መፈንጫ ነው የሚሆነው አገሩ። አስተውሉ፣ ስሙ። ከዚህ በላይ እግዚአብሔር በምንም አይነት ግልጽ ቋንቋ ሊናገር አይችልም። ቀድሞ የተናገረውን እውነት ነው እኔም ዛሬ የማነበው። እኔ ዛሬ ከራሴ አመንጭቼ የምናገረው ነገር አይደለም። ይሄ እግዚአብሔር የተናገረውን እውነት ነው የምነግራችሁ። እርስ በእርሷ የምትለያይ መንግስት ትጠፋለች ያለው ማን ነው? ክርስቶስ ነው። ይሄ እውነት ነው። መለኮታዊ የሆነ ምስክርነት ያለው እውነት ነው። አሁን ምን እየሆነ ነው? ኢትዮጵያ ውስጥ ያለ ህዝብ እርስ በእርሱ እየተለያየ ነው። አንድ ላይ የኖረ በጋብቻ ህብረት የመሰረተ ልጅ ያፈራ ንብረት ያፈራ ህዝብ አዲስ በተነገረው ታሪክ ከተለያዩ አቅጣጫዎች በሚሰማቸው ተባራሪ ነገሮች ተለያይቷል። የልዩነት ደግሞ መገለጫው እንደዚህ አይነት ነገር ነው። ይኸው ተመልከቱት፣ ስዕሉ ላይ ይሄ ነው። በቃ እንዴት ይዘገንናል ወገኖች! በጣም እኮ ከባድ ነገር እኮ በጣም። ስለዚህ ምድራችንን የሚያጠፋ ነገር ነው የሆነ ያለው። ነገ ሌላው ሰይፍ ይዞ ይነሳል፣ ከነገ ወዲያ ሌላው ይነሳል፣ ከዛ ሌላው ይነሳል። ከዛ ምንድን ነው ውጤቱ? መጥፋት። የሚገርማችሁ ሊቢያውያን ዛሬ ጸጸት ላይ ናቸው። መሪያቸውን የበሉ የገደሉ ያዋረዱ የመብራት ሳይከፍሉ የውሃ ሳይከፍሉ በነፃነት ይኖሩ ነበረ። ፕሬዝዳንቱ ጋዳፊ እያለ ማለት ነው። ጋዳፊ እያለ ዛሬ መከራቸውን ነው የሚበሉት፣ ሐሳራቸውን ነው የሚበሉት። ሌሎች ሀገሮች ጦር አዝምተው የሌሎች ሀገሮች የሁለት ባላንጣ ሀገሮች እንደ ጦር ሜዳ የሚጠቀሙት ምድር ሆኗል ሊቢያ። ኢራቅን ተመልከቱ። ጥፋት ተለያይቶ ነው፣ ጠላት አስገብቶ ነው። በማን እርስ በርሱ የሚለያይ መንግስት እንደዚህ ነው የሚሆን። ለክርስቶስ መጥተው ነገሩት። ግንብ ወድቆባቸው ያለቁ ሰዎችን ታሪክ መጥተው ነገሩት፣ አወሩት።
እዛ እኮ ወደ 70 የሚደርሱ ሰዎች እኮ አለቁ እኮ ግንብ ተደርምሶባቸው ምናምን ይያሉ ይነግሩታል። ከዛ ጌታ ኢየሱስ ምን አላቸው መሰላችሁ? ንስሐ ባትገቡ ሁላችሁም እንደዚሁ ትጠፋላችሁ አላቸው። ንስሐ ካልገባች ምድሪቱ ለክርስቶስ እጇን ካላነሳች ትጠፋለች እንዲሁ በሌላ ቦታ እንደምናየው። ስለዚህ በደም የጨቀየ እጅ ያለው ንስሐ መግባት አለበት። ተንኮል የሰራ ንስሐ መግባት አለበት። እግዚአብሔርን መፍራት ያስፈልጋል። ያቺ ምድር በሰላም እንድትኖር ህዝቡ የሚፈልግ ከሆነ የንስሐ ልብ የለቅሶ ጊዜ ነው። አሁን እግዚአብሔርን የሚፈልግበት ምንድነው? ያጠፋችው ምድሪቱ ህዝቡ ምንድነው የሰራው? ትናንትና የተሰሩ ስህተቶች አሉ ወይ? ስለነዛ ጉዳይ ትውልዱ ንስሐ መግባት አለበት። ስለ አባቶቹ ኃጢአት፣ ስለፈሰሰ ደም፣ በግብ ስለተገደሉ ሰዎች ንስሐ መግባት ያስፈልጋል። የሰው ደም በጣም ከባድ ነገር ነው። እከሌ ከከሌ አልልም። ነነዌ እንደ ሀገር ከንጉሱ ጀምሮ እስከ እንስሳ ድረስ በእግዚአብሔር ፊት ራሳቸውን አዋርደው 3 ቀንና 3 ሌሊት ስለ ጾሙና ስለ ጸለዩ ንስሐ ስለገቡ እግዚአብሔር ምድሪቱን ታረቃት። እርስ በርሷ የምትለያይ መንግስት አሁን እግዚአብሔር ይመስገን ጥሩ እየሆነ ነው፣ ሰላም ነው። እኔ ካልገዛው እኔ ካልመራው የሚል ከሌለ በስተቀር ስራዎች እየተሰሩ እንደሆነ እያየን መንግስት እንደ መንግስት መቀጣት ያለበትን ቀጥቶ ማስተካከል ያለበትን ማስተካከል አለበት። ምክንያቱም እግዚአብሔር በዛ ስፍራ የሚያስቀምጣቸው ሰዎች የሚያጠፋውን እንዲቀጡ በጎ ያደረገውን እንዲያመሰግኑ ነው። ያጠፉ መቀጣት አለባቸው። ይሄ የእግዚአብሔር ቃል የሚለው ህዝቡ ደግሞ ለመሪው መገዛት እንዳለበት መጽሐፍ ቅዱስ ይናገራል። በነገራችን ላይ የእግዚአብሔር ቃል ለሁሉም ጉዳይ መፍትሄ አለው። እንደውም ለጌታ እንደምትገዙ ለገዢዎቻችሁ ለነገስታት ተገዙ ለጌታ ብላችሁ ነው የሚለው። ለጌታ ብላችሁ ላመናችሁት ጌታ፣ ለተሰቀለላችሁ ጌታ፣ ለኢየሱስ ክርስቶስ ብላችሁ በሰላም ተገዙ ነው የሚለው። የቄሳር ለቄሳር እንደሚገባ ክርስቶስ አስተምሯል። የእግዚአብሔር ደግሞ ለእግዚአብሔር። ሐሳብን በነፃነት መግለጽ ማንኛውም ሰው መብቱ ነው። ማንኛውም ሰው የመናገር መብት አለው። እንደፈለገ የማመን መብት አለው። እግዚአብሔር የሰጠው ነው። ይሄ ነገስታት ሳይሰጡት በፊት እግዚአብሔር የሰጠው ኢቭን እግዚአብሔርን ማመንና አለማመን እንኳን መብቱ ነው። የሰው ልጅ በእውነት እግዚአብሔርን እንኳን ማመንና አለማመን መብቱ ነው። ትክክል ነው ብሎ ያመነበትን መከተል መብቱ ነው። ሌላውም ደግሞ ትክክል አይደለም ብሎ ያኛውን ነገር መናገር መብቱ ነው። መገዳደል ግን መፍትሄ አይደለም። መለያየት ግን መፍትሄ አይደለም። ንብረት ማውደም ግን እንደዚህ ነው የሚያደርገን መጨረሻ ላይ እንደ ሶሪያ የፈንጂ ሲሳይ ነው የሚያደርጋት፣ የጦርነት አውድማ ነው የሚያደርጋት ምድሪቱን። ሰዎች የሚሞቱበት ደም የሚፈስበት ምድር፣ የእልቂት ምድር ሆኖ ነው የሚቀረው። አትለያዩ ነው መልእክቱ። አትለያዩ፣ አትነጣጠሉ፣ አንድ ሁኑ፣ ሰላም ሁኑ፣ የይቅርታ ልብ ይኑራችሁ፣ የፍቅር ልብ ይኑራችሁ። መሸከም ቻሉ። አባቶቻችን የኖሩት በዛች ምድር ተሸካክመውን፣ ተቻችለውን፣ ተፋቅረው ነው፣ በሰላም ነው፣ በምህረት ነው፣ በአንድነት ነው የኖሩት። ችግር ሳይኖር ቀርቶ አይደለም፣ ችግሩን የሚያልፍ ትዕግስት ስላላቸው ነገ መልካም ይሆናል እያሉ
ስለዚህ ወጣቱ በተለይ አሁን በወጣትነት የእድሜ ክልል ያላችሁ ወደ እግዚአብሔር ቃል ተመለሱ። ወደ ክርስቶስ ኢየሱስ ዓላማ ተመለሱ። እግዚአብሔር በቃሉ በኩል የሚናገረውን እውነት በህሊናችሁ ስፍራሱ ምንድን ነው የሚለው መጽሐፍ ቅዱስ? በህሊናችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። ህሊናን መለወጥ ያስፈልጋል። እንደ እግዚአብሔር ቃል ማሰብ፣ እንደ እግዚአብሔር ቃል መኖር። እድሜ አጭር ነው። ሰው እኮ በኮሮና እያለቀ ነው። በኮሮና እያለቀ ነው፣ እየሞተ ነው። በዚህ ላይ ሌላ ጦርነት ራስ ላይ ማወጅ ሞኝነት ነው። ለምን? እርስ በርስ ስንለያይ መጠፋፋት ነው መጨረሻው፣ መጠፋፋት። ጳውሎስ ይሄ ክርስቶስ በማቴዎስ 12:25 ላይ የተናገረውን ቃል በገላትያ መልእክቱ ላይ እንዲህ ሲል አስቀምጦታል። በሚገርም ሁኔታ እርስ በርሳችሁ ብትበላሉ ብትነካከሱ እርስ በርሳችሁ እንዳትጠፋፉ ተጠንቀቋል። ገላትያ ምዕራፍ 5 ቁጥር 15 ገላትያ ምዕራፍ 5 ቁጥር 15 ነገር ግን እርስ በርሳችሁ ብትነካከሱና ብትበላሉ እ መበላላት፣ መነካከስ፣ መቦጫጨቅ፣ መተራረድ መጨረሻው ምንድን ነው አለ? ጥፋት ነው አለ። እንዳትጠፋፉ ማንም የማይኖርበት ምድር ነው የሚሆነው መጨረሻ ላይ ማንም። ይሄ ሊታየው ይገባል፣ ህብረተሰቡ ይሄ ሊታየው ይገባል። ይሄ እውነት የእግዚአብሔር እውነት ምድሪቱ ካልተመለሰችና ንስሐ ካልሰው ህሊና ካልገዛ ይሄ እውነት ነው ሀፕን የሚያደርገው በምድራችን ላይ። ካልተመለሰ ሰው መጨረሻው ምንድን ነው? ምን ልጎን? መጠፋፋት፣ መጠፋፋት። እርስ በርሳችሁ ብትበላሉና ብትነካከሷል። መነካከስ አይደለም በቃል ይነካከሳል፣ ሰው በተግባር ይነካከሳል፣ ንብረት ይጠፋል፣ የሰው ደም ይፈሳል። ይሄ የምድሪቱን እንቆቅልሽ እያበዛው ሰላም እንዳይኖር እያደረገ ነው የሚሄደው። መነካከስ ለማንም አይጠቅም። ለማን? ሰይጣን እንኳን መንግስቱን ያቆየው በአንድነት ነው እያለ ያለው ጌታ ኢየሱስ። በተለይም ማቴዎስ 12 ላይ በቡኤር ዜቡል በአጋንንት አለቃ አጋንንትን ያወጣል እያሉ እሱን ሲናገሩና ሲያስቡ ሀሳባቸውን አውቆ ነው። እርስ በርሱ የሚለያይ መንግስትማ ይጠፋላል። ምን ማለት መሰላችሁ? ሰይጣን እንኳን መንግስቱን ዓለምን በክፋት በኃጢአት እያጨማለቀ ያለው የጨለማው መንግስት እንኳን አንድ ላይ ነው የቆመው። አንድ ላይ እንደምታውቁት ሰይጣን ሲወድቅ ብቻውን አልወደቀም። የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው ይላል የዮሐንስ ራእይ ምዕራፍ 12 ላይ። ሲሶ ማለት አንድ ሶስተኛውን እጅ ስቦ ከሰማይ አውረ ማለት አብረውት የወደቁ አጋንንት አሉ። አብረውት የወደቁ አጋንንት የሚባሉት እነሱ ናቸው። በአየር ላይ አሉ፣ በምድሪቱ ላይ አሉ፣ ከምድር በታች በጉድጓድ ውስጥ የተዘጋባቸው ደግሞ አሉ። ሲሰሩ ግን አንድ ላይ ሰይጣን ይመራቸዋል፣ እነሱ ይሰራ። ይሄ አጋንንት የሚባሉት አብረውት የወደቁ ናቸው። ርኩሳን መናፍስት ብለን እንጠራቸው። ዘይ ስታንድ ቱጌዘር ዘይ ወርክ ቱጌዘር በቲም ወርክ ነው የሚሰሩት አለ። ሰይጣን እንኳን ለማፍረስ አንድ ላይ ይሰራል። ኢትዮጵያዊነት ውስጣችሁ ካለ ምድሪቱ እንድትጠፋ ማትፈልጉ ከሆነ በአንድነት ማሰብ ያስፈልጋል። ልዩነትን ማጥፋት ማጥፋት በቃ ምን ይሳል? ምን ይጠቅማል? አሁን ሰው እሺ፣ ተቃጠለ፣ አገር ተቃጠለ፣ ሰው ታረደ፣ ምንድነው ትርፉ? ምን የሚመጣ ትርፉ የለም። ሐዘን ይጨምራል፣ ቁርሾ ይጨምራል፣ ቂም በቀል ይጨምራል፣ ክፋት ይጨምራል፣ ቁጣ ይጨምራል፣ በቀል ይጨምራል። ይሄ ነው ይሄ የዲያብሎስ ስራ ነው። ይሄ የዲያብሎስ ስራ ነው።
ምድሪቱ እንደዚህ ባለ ርኩሰት እንድትመታ የሚያደርገው አጋንንት ነው። የክፋት ሰራዊት ነው ይሄንን እየሰራ ያለው። ስለዚህ ሰው ወደ ማን መመለስ አለበት? ወደ እግዚአብሔር ቃል። ወደ እግዚአብሔር ቃል። ድብቅ የሆነ አጀንዳ ያላቸው በጣም ብዙ ሰዎች አሉ። በጣም ግልጽ የሆነ ዓላማ ያለው አንድ አምላክ እግዚአብሔር ነው። ግልጽ ሰዎችን ሁሉ የሚያድን እግዚአብሔር ጸጋ ተገልጧል ነው የሚለው መጽሐፍ። በቃ ስለዚህ እቺ ምድር ከዚህ በፊት እንዳየነው በሌሎች ሀገራት እንዳየነው ጥፋት ወድሞ ሁሉ ነገር ተራቁ ትምርት ቤቶች ወድሞ ንግድ ቦታዎች ወድሞ ሰው እንኳን ወጥቶ ቃል ይገዛ በረሃብ የሚያልቅበት አገር ከመሆኑ በፊት የሚመሯችሁን ሰዎች በመስማት የሚመሯችሁን ሰዎች መጽሐፍ ቅዱስ የሚለው አንድ እውነት አለ። ንጉስን የሚያስቀምጠው እግዚአብሔር ነው ይላል። ህዝቡ ክፉ ሲሆን ክፉ ንጉስ፣ ህዝቡ ወደ ልቡ ሲመለስ ደግሞ መልካም ንጉስ የሚያስቀምጠው እግዚአብሔር። ይሄ እውነት ነው። በቃ ማንንም የማይቀለብሰው እውነት ማን ምክንያት እንደዚህ ሆኖ በዚህ ወጥቶ በዚህ ወርዶ ብሎ ሰው ዝርዝር ሁኔታ ሊዘረዝር ይችላል። አይ ካን ቴል ዩ ዘ ትሩዝ። እግዚአብሔር ነው የሚያስቀምጠው ነገስታት። በቃ እግዚአብሔር ነው። እኔ ማምነው እንደ ቃሉ ነው። በቃ ይሄ ነው እውነቱ፣ ይሄ ነው እውነቱ። ስለዚህ የመለያየት መጨረሻው መጠፋፋት መጠፋፋት ነው። እኔ ደግሞ የኢትዮጵያን መጥፋት አልፈልግም። ሁሉም ሰው አይፈልግም፣ አይፈልግም። ሰው ፍቅር ይፈልጋል፣ ሰላም ይፈልጋል፣ አንድነት ይፈልጋል። ሶ ውስጣችን ያለው አንድነትና ሰላም ከሆነ ሰዎች መናገር ያለባቸው ስለ አንድነት ነው። ሰዎች መዘመር ያለባቸው ስለ ፍቅር ነው። ሰዎች ማወጅ ያለባቸው ይቅርታን ነው። ይቅርታን በተለይም ክርስቲያኖች የሆናችሁ ከማይጠፋው ዘር ተወልደናል የምትሉ ስቲል ግን በዘረኝነት ውስጥ ያላችሁ ከምንድን ነው ዳግመኛ የተወለዳችሁ ታዲያ? ከምን? ከእግዚአብሔር ቃል ዳግመኛ የተወለደ ሰው ከዘር ከቋንቋ ከነገር ተዋይቶ ለእግዚአብሔር መንግስት ሆኗል። ካህናት መንግስት ሆኗል። የሚያስበው እንደ እግዚአብሔር ነው። የሚናገረው እንደ እግዚአብሔር ቃል ነው። የሚያገለግለውም እንደዛ። እሳቱ ላይ ውሃ መጨመርና ማጥፋት ነው እንጂ እሳቱ ላይ ቤንዚን የምታርከፈክፍ ከሆነ አንተ ዳግመኛ አይደለም የተወለድከው፣ ዳግመኛ ሞተሃል፣ ሞተሃል። ዳግም የሞተ መንፈስ ማለት ነው። ይሄ የተወለደ አይደል? ሰው እንዲባላ፣ እንዲናከስ፣ እንዲጫረስ የሚያደርግ ጥቅስ ጠቅሶ መጽሐፍ ቅዱስ መዞ፣ ይሄ እኮ የመጨረሻ የሞት ሞት እኮ ነው። ጭጭ ብሎ መኖር አይሻልም እንዴ? ሳይናገሩ ሚዛኑን ያልጠበቀ የእግዚአብሔር ቃል ላይ ያልተመረኮዘ በስሜታዊነት ላይ የሆነ የተመረኮዘ መልእክት እያስተላለፉ እሳት ላይ ቤንዚን ማርከፍከፍ አይጠቅም። ሰዎች በምድሪቱ ላይ የሚኖሩት ለጊዜው፣ ዘላለም የሚኖር ማንም የለም። ይህንን እውነት ለህብረተሰቡ ማሳወቅ መንገድ ዘላለማዊነት ያለው በሰማይ ነው። እግዚአብሔር ደስ የሚሰኘው ሰዎች በህብረትና በአንድነት ሲኖሩ ነው። የኢትዮጵያ ህዝብ እግዚአብሔርን የሚፈራ ህዝብ ነው። ይግባውም አይግባውም በሃይማኖት ስም የተሸቀጡትን ነገሮች በሙሉ ሰብስቦ ይዞ የሚኖረው እግዚአብሔርን በመፍራት ነው። እግዚአብሔርን ያከበረ እየመሰለ ነው። ኢቭን በእምነት ውስጥ እንኳን ያሉ በጣም ብዙ የሻገቱ ነገሮች አሉ። በጣም እግዚአብሔርን የሚፈራ ህዝብ ነው። ለዚህ ህዝብ የምታዝኑ ከሆነ በተለይ መጽሐፍ ቅዱስ ይዛችሁ የምትናገሩ፣ በስሜታዊነት በግብታዊነት የምትናገሩ፣ ሰውን የበለጠ የሚከፋፍል ዜና የምትናገሩ ሰዎች አይጠቅምም። ትጎዱበታላችሁ። የህሊና ቁስል ነው የሚሆንባችሁ ነገ ከነገ ወዲያ።
ስለዚህ የአገሬ ህዝብ ኢትዮጵያውያን ወገኖቼ በመስራቅም በመራብም በሰሜንም በደቡብም ያላችሁ ክርስቶስ ደም ያፈሰሰላችሁ ወገኖቼ ሰላም ይሻላል እርቅ ይሻላል አንድነት ይሻላል ምክንያቱም የመለያየት መጨረሻው መጠፋፋት ነው የመነካከስ የመበላላት መጨረሻው መጠፋፋት ተዋልዶ የኖረ ህዝብ አሁን በ21ኛው መቶ ክፍለ ዘመን ሲከፋፈል በጣም ነው የሚዘገን ነው የሚያሳፍረው በጣም ያሳፍራ በጣም እግዚአብሔርን ፍሩ በተለያየ ቦታ ሆናችሁ ሰው የሚያፋጅ ነገር የምትናገሩ ሰዎች እግዚአብሔርን ፍሩ እግዚአብሔር ይፈርድባችኋል እግዚአብሔር ይፈርድባችኋል ፍቅር እንዲደረጅ ሰላም እንዲመጣ ሰዎች በህብረት እንዲኖሩ የሚያደርግ እውነተኛ ነገር ኢትዮጵያዊነትን የሚያጎለብት ነገር ነው መናገር በቃ ይሄ ነው ለኢትዮጵያ የሚጠቅማት ይሄ ነው ወገኖች አንድ የሚያደርጉ ነገሮችን ማብዛት ነው ለሁላችንም የሚጠቅማል እስቲ አንድ ጥቅስ ላንብብላችሁ ገላትያ ምዕራፍ 3 ከቁጥር 28 ላይ ገላትያ ምዕራፍ 3 ቁጥር 28 ላይ አይሁዳዊ ወይም የግሪክ ሰው የለም ባሪያ ወይም ጨዋ ሰው የለም ወንድም ሴትም የለም ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁ ስንት ሰው አንድ ሰው ክርስቶስ ይኸው ንጉሳችን ኢየሱስ ክርስቶስ የሰራው ይሄንን አንድ ሰው በማ በክርስቶስ ሰው በክርስቶስ ሲያምን ወንጌልን ሲቀበል ጌታ ኢየሱስን የግል አዳኙ አድርጎ ሲቀበል ከእንደዚህ አይነት ቆሻሻ ነገር ራሱን ይለያል ከእንደዚህ አይነት የወረደና የዘቀጠ አመለካከት ይለያል ኢየሱስ ክርስቶስ ከማይጠፋው ዘር ሊወልደን የመጣ ንጉሳችን ነው እርሱን ሰው ሲያምን የትላንትና ማንነቱ ሳይሆን የሚታወቀው በክርስቶስ ኢየሱስ ያለው አንድነት ተመልከቱ ብዙ ህዝብ እኮ ነው ግን አንድ ሰው ነው የሚለው ሃሌሉያ ኢየሱስ ክርስቶስ በመድረም ያለ በዚህ ምድር ላይ በስጋ በሚመላለስበትም ዘመን ስለ እስራኤል ሲጠይቁት ለእስራኤል መንግስት የምትመልሰው መቼ ነው ምናምን ይያሉ ሲጠይቁት ይሄ ለእናንተ ልታውቁ አልተሰጣችሁ አብ በገዛ ስልጣኑ የሚያደርገውን እናንተ ልታውቁ አልተፈቀደላችሁ እናንተ የተላካችሁት የእግዚአብሔር መንግስት ለመስበክ ነውና ሂዱ ትንሳኤን ተናገሩ ሞቴን መስክሩ ሰዎች ዳግመኛ የሚወለዱበትን እውነት ተናገሩ አላችሁ ቤተ ክርስቲያን ተልኳ የክርስቶስ ኢየሱስን ሞትና ትንሳኤ በመናገርና በመመስከር የሞተልህ ክርስቶስ ነው ሲነሳ ደግሞ አብረህ ተነስተሃል ህይወት እንዲሆንልህ እመን ኢየሱስ ክርስቶስ ጌታ እንደሆነ እመን ከሞት እንደተነሳ ደግሞ መስክር በቃ ትድናለህ ብላችሁ ተናገሩ የቤተ ክርስቲያን ተልኳ ይሄ ዘር ቆጠራ አይደለም የቤተ ክርስቲያን ተልኳ በሚዘገንን ሁኔታ በዚህ በሰሜን አሜሪካ የእያንዳንዱ ዘር ቤተክርስቲያን እየተባለ ከተመሰረተችበት ዓላማ ውጪ በሆነ መንገድ እንደዚህ ነው ይሆነ ያለው ራስህን አድን ወገኔ ኢትዮጵያ ውስጥ ያላችሁ እዚህ በውጪው ዓለም የምትኖሩ ሰዎች ራሳችሁን አድኑ ከህሊና የተነሳ እንዳይፈረድብን ማለት እንደ ዳነ ሰው እንድንኖር እግዚአብሔር ይርዳሉላችንን በእውነት ዳግመኛ እንደተወለደ ሰው እንደ አንድ ሰው እንድናስብ ይርዳ አንድ መንግስ እንደሚወርስ ሰው ከአንዱ መንፈስ እንደተካፈለ ሰው እንድንኖር ይርዳ የእግዚአብሔር ጸጋ ያግዘኑላችንን ስለዚህ አንድ ሰው ናችሁ አንድ ሲሮሜ ደግሞ ላንብብላችሁ መፍቴ ነው ለኢትዮጵያ መፍቴ ስለሆነ ሙሉ ምራፉን አነብላችኋል ሮሜ ምራፍ 12 ከቁጥር 1 እስከ 21 ድረስ ያለውን አነብላችኋል
እኔ ከመተነተነው ቃሉ የሚናገረውን አስተውላችሁ ስሙ። ሮሜ ምዕራፍ 12 ከቁጥር 1 እስከ 21 ድረስ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርህራሄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ። እግዚአብሔር ለእያንዳንዱ የእምነትን መጠን እንዳካፈለው እንደ ባለ አእምሮ እንዲያስብ እንጂ ማሰብ ከሚገባው አልፎ በትዕቢት እንዳያስብ በመካከላችሁ ላለው ለእያንዳንዱ በተሰጠኝ ጸጋ እናገራለሁ። በአንድ አካል ብዙ ብልቶች እንዳሉን የብልቶቹም ሁሉ ሥራ አንድ እንዳይደለ እንዲሁ ብዙዎች ስንሆን በክርስቶስ አንድ አካል ነን። እርስ በርሳችንም እያንዳንዳችን የሌላው ብልቶች ነን። እንደተሰጠንም ጸጋ ልዩ ልዩ ስጦታ አለን። ትንቢት ቢሆን እንደ እምነታችን መጠን ትንቢት እንናገር። አገልግሎትም ቢሆን በአገልግሎታችን እንትጋ። የሚያስተምርም ቢሆን በማስተማሩ ይትጋ። የሚመክርም ቢሆን በመምከሩ ይትጋ። የሚሰጥ በልግስና ይስጥ። የሚገዛ በትጋት ይግዛ። የሚምር በደስታ ይማር። ፍቅራችሁ ያለ ግብዝነት ይሁን። ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ። ለስራ ከመትጋት አትለግሙ። በመንፈስ የምትቃጠሉ ሁኑ፣ ለጌታ ተገዙ፣ በተስፋ ደስ ይበላችሁ። በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ። እንግዶችን ለመቀበል ትጉ። የሚያሳድዷችሁን መርቁ፣ እንጂ አትርገሙ። ደስ ከሚላቸው ጋራ ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትህትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ ራሳችሁ አትበቀሉ፣ ለቁጣው ፈንታ ስጡ እንጂ በቀል የኔ ነው፣ እኔ ብድራቱን እመልሳለሁ ይላል ጌታ ተብሎ ተጽፏልና። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣ። ይህን በማድረግህ በራሱ ላይ የእሳት ፍም ትከምራለህና። ክፉውን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። የተወደዳችሁ የእግዚአብሔር ልጆች፣ ይህን መልእክት የምትሰሙ ክርስቲያኖች፣ እንዲሁም ደግሞ ኢትዮጵያውያን ወገኖቻችን በሙሉ እግዚአብሔር የሰላም አምላክ ነው። ምድሪቱ በሰላም እንድትኖር በንስሐና በመገዛት በእግዚአብሔር ፊት ልትንበረከኩ ይገባል። በጸሎት በእግዚአብሔር ፊት ልትቆሙ ይገባል። ከጸብ ይልቅ አንድነትን የሚያነሳሱ ነገሮችን እንድንነጋገር ይገባል። ሰላምን መከታተል፣ ፍቅርን መከታተል ያስፈልጋል። ክርስቲያኖች እንደ ክርስቲያን የሚጠበቅባችሁን ታውቃላችሁ? አድርጉ። ዳግመኛ እንደተወለደ ሰው ተናገሩ። ዳግመኛ እንደተወለደ ሰው አስቡ፣ አድርጉ። ይሄ ለምድሪቱ በረከት ያመጣል፣ ሰላም ያመጣል፣ አንድነት ያመጣል። ከዚህ ባለፈ ግን ነገሮች እየባሱ ከሄዱ እንዳሳየዋችሁ ከተሞች
የኢትዮጵያ እጣ ፈንታ መፈራረስና መጥፋት ነው የሚሆን። 100 ሺህ በላይ ህዝብ ይበተና፣ እልቂት ይሆና፣ ደም መፍሰስ ይሆና፣ ሁላችንም የማንኖርባት ሀገር ትሆናለች ማለት ነው። ስለዚህ ፍቅርን ተከታተሉ ተብሎ እንደተጻፈ አንድነትና ፍቅር ምንም ተቀዳሚ እንትን መመዘኛ የሌለው የመጀመሪያም የመጨረሻ መፍትሄ ነው አንድነትና ፍቅር። በቃ በዚህ እውነት ላይ ተመስርታ የምትኖር ከሆነ ምድሪቱ በእርቅ ነገሮችን የምትፈታ ከሆነ እንደውም ብሔራዊ የሆነ እርቅ ቢዘጋጅ መልካም ነው ብዬ አስባለሁ። ብሔራዊ የሆነ እርቅ፣ ብሔራዊ የሆነ ሰላም ምድሪቱን ለማረጋጋት ማለት ነው መኖር አለበት። በቃ ለሰላም እጃቸውን ሰዎች ማንሳት አለባቸው። በአራቱም የኢትዮጵያ አቅጣጫ የሰላም አየር እንዲነፍስ የእርቅ ጊዜ ሊኖር ይገባል፣ የይቅርታ ጊዜ ሊኖር ይገባል ማለት ነው። ይሄንን የእምነት አባቶች ማስተጋባት አለባቸው። እንታረቅ የሚል ሐሳብ በምድሪቱ ላይ በደንብ አድርጎ መነገር መታወጅ አለበት። የዜና አውታሮች ስለ እርቅና ስለ ሰላም ማውራት አለባቸው፣ መናገር አለባቸው። ይሄ ከሆነ ለውጥ ይመጣል፣ ሰላም ይመጣል ማለት ነው። ያጠፋ ይቅርታ የሚጠይቅባት ምድር፣ ከዛ በኋላ ደግሞ በሰላም የሚኖርበት መሆን አለበት። እንደዚህ አይነት ሁኔታ ምድራችንን ሰላም ልናደርግ እንችላለን። መንግስት ግን እንደተሰጠው ኃላፊነት ደግሞ መንግስት የራሱን ድርሻ መወጣት አለበት። ያጠፋን እንዲቀጣ ስለሆነ ስልጣን የያዘው መንግስት ደግሞ እንደ እግዚአብሔር ቃልም ጭምር እንደ ተቀመጠበትም ህግ ጭምር ያጠፋውን ደግሞ መቅጣት አለበት። ይሄ ነው እውነቱ። እግዚአብሔር ይመስገን፣ አሁንም ቢሆን የእግዚአብሔር አይኖች በእውነት ኢትዮጵያን በምሕረት እንዲመለከቱ እንጸልያለን። በያላችሁበት እንጸልይ አብረን። ስለ ኢትዮጵያ እጸልያለሁ። ከዚህ በፊት የዘመርኩት የባሰ አታምጣ ከዚህ በላይ አሳልፈናል ብዙ ስቃይ የሚል መዝሙር አለ። እሱን ዘምርና አንድ ስንኝ እንጸልያለን። በያላችሁበት በመንፈስ ሆናችሁ ጸልዩ። በክርስቶስ ሰዎች እንዲጠቀለሉ በእውነት ክርስቲያኖች፣ በተለይ ሰዎች በክርስቶስ ኢየሱስ በማመን ሲጠቀለሉ፣ ወደ እውነት ሲመጡ፣ ከጨለማ ወደ ብርሃን ሲመጡ በጣም ብዙ ነገሮች በቀላሉ መስተካከል ይችላሉ። በቀላሉ የባሰ አታምጣ ከዚህ በላይ አሳልፈናል ብዙ ስቃይ፣ ያየነው ይብቃን አምላካችን ለሌላው ሸክም አቅም የለን። የባሰ አታምጣ ከዚህ በላይ አሳልፈናል ብዙ ስቃይ፣ ያየነው ይብቃን አምላካችን ለሌላው ሸክም አቅም የለን። ሃሌሉያ። ቅዱስና እውነተኛ አምላካችንና አባታችን እግዚአብሔር ሆይ በአንድ ልጅ በጌታ በኢየሱስ ክርስቶስ ስም እጅግ አድርጌ አመሰግንሃለሁ። በዚህ ጉባኤ መካከል ካሉ ወገኖቼ ከወንዶችና ከሴቶች ልጆችህ ጋራ ምድራችንን ኢትዮጵያን ይዘን በፊትህ እንቀርባለን። እግዚአብሔር ሆይ ምስራቁን፣ ምዕራቡን፣ ሰሜኑን እና ደቡቡን እያንዳንዱን በኢትዮጵያ ምድር ውስጥ ያለውን ብሔርና ብሔረሰቦችን ሁሉ ይዘን በፊትህ እንቀርባለን። የዘላለም አምላክ እግዚአብሔር ሆይ የሰላም አየር በምድሪቱ ላይ እንዲነፍስ፣ ይቅርታና እርቅ እንዲሆን፣ ሰላም እንዲሆን፣ ፍቅር እንዲሰፍን፣ የሰው ደም እንዲቆም፣ የሚፈሰው የንጹሐን ደም እንዲቆም፣ የከተማዎች ውድመት እንዲቆም በጌታ በኢየሱስ ክርስቶስ ስም ሁሉን ማድረግ ወደምትችል ወደ አንተ እንጸልያለን።
ስልጣን በእጅህ የተያዘ ስውሩንና ድብቁን ሁሉ የምታውቅ ጥልቁን በሚመረምሩ አይኖች ያጠፋው ማን እንደሆነ ያለማው ማን እንደሆነ የምታውቅ አንተ ነህና በጌታ በኢየሱስ ክርስቶስ ስለ ምድራችን ስለ ኢትዮጵያ እንድትነሳ እጸልያለሁ። ስለ ህዝባችን እንድትነሳ እጸልያለሁ። እጅህ ጣልቃ እንዲገባ እጸልያለሁ። ጥፋት እንዳይሆን ምድሪቱ ከዚህ በፊት እንዳየናቸው አገራት ተበታትነው እንዳይጠፉ ምድሪቱ በደም እንዳትጨቀይ አኬልዳማ እንዳትሆን የባሰ የማይፈታ ችግር ውስጥ እንዳትገባ እግዚአብሔር ሆይ አንተ እጅህን እንድታነሳ በኢየሱስ ክርስቶስ ሕያው ስም አምኜ እጸልያለሁ። ትችላለህና እለምንሃለሁ። እግዚአብሔር ሆይ በንስሐ ሰዎች ወደ አንተ እንዲመጡ በክርስቶስ ኢየሱስ በማመን ዳግመኛ እንዲወለዱ አንድ አካል አንድ መንፈስ እንዲኖር በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ቀንበር እንዲሰበር በምድሪቱ ላይ የሚሰራ የሚተራመስ ዘንዶ በኢየሱስ ክርስቶስ ስም የተወጋ እንዲሆን እጸልያለሁ። ደም የለመደ ዘንዶ የተወጋ እንዲሆን እጸልያለሁ። ምድሪቱ ላይ የሚርመሰመስ የእባብ መንፈስ እንዲመታ እጸልያለሁ። በቃል ስልጣን የተቃጠለ ይሁን። ህዝባችንን አንድ እንድታደርግ ሰላም እንድትሰጥ ፍቅር እንድታዘንብ እጸልያለሁ። እግዚአብሔር የዘላለም አምላክ ህፃናት የሚያድጉበት ወጣቶች የሚዳሩበት አረጋውያንና አዛውንት የሚጦሩበት ሀገር እንዲሆን ሰላም እንዲሆን እጸልያለሁ። የመሪዎችን እጅ እንድትይዝ እጸልያለሁ። ስለ እውነት እንዲቆሙ እንድትረዳቸው እጸልያለሁ። ወጣቶችን ህሊናቸውን በቃልህ እንድትሞላ በፈሪሃ እግዚአብሔር እንዲሞላ መንፈሳቸው እጸልያለሁ። ስምህ ለዘላለም የተባረከ ይሁን። እግዚአብሔር ሆይ በምድራችንም ላይ በዓለማችንም ሁሉ ላይ የንጹሃን ደም እንዳይፈስ እግዚአብሔር ሆይ የሰዎች መንፈስ አንተን በመፍራት የተሞላ እንዲሆን እጸልያለሁ። ክብር ሁሉ ለስም ይሁን። ቤተ ክርስቲያንን እንድትረዳ እንድታግዝ በዚህ ሰዓት በበሽታው ምክንያት በሀገር አለመረጋጋት ምክንያት ክርስቲያኖች ተስፋ እንዳይቆርጡ ከጸሎት ከምስጋና እንዳይከለከሉ በእውነት በተስፋ መቁረጥ ውስጥ እንዳይወድቁ እግዚአብሔር ሆይ ቤተ ክርስቲያንን በመንፈስ ቅዱስ እሳት እንድትጋርድ እጸልያለሁ። ዳግመኛ ደግሞ ፊዚካሊ ተሰብስበን የምንጸልይበት ዘመን እንድታመጣ እጸልያለሁ። ይሄ በሽታ ከዓለማችን ላይ ከምድራችን ላይ የተጠረገ ይሁን። በኢየሱስ ክርስቶስ ስም የተጠረገ ይሁን። ከጠፉ አገሮች መማር እንዲችል ይሄ ህዝብ ከተበላሹ አገሮች መማር እንዲችል ወገኖቼ ከሶሪያ አገር መጥተው ኢትዮጵያ ውስጥ የሚለምኑ ለማኞች አይታችኋል። እጃቸውን የሚያርገፈግፉ እናቶችን አይታችኋል። ወጣቶችን አይታችኋል። የኢትዮጵያ እድል ፈንታ እንደዛ እንዳይሆን ከጥፋት በኋላ በሰው አገር መበተን እንዳይሆን ከምናየው በላይ ጥፋት እንዳይመጣ ጸልዩ። በእግዚአብሔር ፊት ጸልዩ። ካየነው ስደት በላይ እንዳይመጣ ጸልዩ። አሁን እንኳን በዘመናችን ካየነው ክፋት ኢትዮጵያውያን እየደረሰባቸው ካለው ግፍ በላይ እንዳይመጣ ያለህን አጽንተ ጠብቅ ተብሎ እንደተጻፈ አገራችሁን ጠብቁ። በአንድነት ጠብቁ። በሰላም ጠብቁ። በፍቅር ጠብቁ። በእርቅ ጠብቁ። እግዚአብሔር የዘላለም አምላክ እናመሰግንሃለን። ይሄ መልእክት ካንተ ዘንድ ስለሆነልን ተባረክ። ሰዎች በህብረትና በአንድነት እንዲኖሩ የምትወድ አምላክ አንተ ነህና ስምህ ለዘላለም የተመሰገነ ይሁን። ሰላምህ ይብዛልን፣ ፍቅርህ ይብዛልን። ጌታ ኢየሱስ የእግዚአብሔር ልጅ ስምህ ይግዛት ያችን ምድር። ኢየሱስ የሚለው ስምህ ይግዛት ያችን ምድር። የክፋት አሰራር ይነቀል በኢየሱስ ክርስቶስ። ስለረዳህን ተመስገን። ህዝቡንም አገሪቱንም አሳልፈን ለአንተ እንሰጣለን። ይሄ መልእክት ለሚሰሙ ሁሉ ሰላም ይሁንላችሁ። ይህን መልእክት ለሚያደምጡ ሁሉ በረከት ይሁንላችሁ፣ አንድነት ይሁንላችሁ፣ የእርቅ መንፈስ ይሁን። በኢየሱስ ክርስቶስ ስም አወጅን። በኢትዮጵያ ምድር ላይ እርቅ አወጅን። በኢትዮጵያ ምድር ላይ ሰላም አወጅኩኝ። በኢትዮጵያ ምድር ላይ አንድነት አወጅኩኝ። ክብር ምስጋና ለእግዚአብሔር ይሁን። አብ ወልድ መንፈስ ቅዱስ አንድ አምላክ እግዚአብሔር ለዓለምና ለዘላለም አሜን። ተባረኩልኝ ቅዱሳን።
ስለ እኔ ጸልዩ፣ እኔም ስለ እናንተ ጸልያለሁ፣ ስለ ምድራችንም ጸልዩ። እግዚአብሔር በምሕረት ዓይኑ ኢትዮጵያን ይመልከትልን። ተባረኩልኝ። መልእክቴን ጨርሻለሁ። የሚቀጥለው ሰኞ መሰረታዊ ክርስትና ትምህርታችንን ደግሞ እንቀጥላለን። ትምህርተ ስላሴን ነው የምንጀምረው፣ ሰኞ ማለት ነው። ይሄን መልእክት ሼር በማድረግ ሰዎች በህብረት በሰላም አንድነት እንዲኖሩ የእግዚአብሔር ቃል የሚለውን ሀሳብ ለወገኖቻችሁ አካፍሉ። ተባረኩልኝ። ሻሎም ብያለሁ። መልካም ሳምንት።